ቤታኛው ማረቤት ነው በቃ ማረቤት ነው ኩሽና ነው ግርግዳውን ጣራውን ጭቃ ነው ያው አፈር ነው ለቱም አፈር ነው ሳር ነው ከሱ ውስጥ እኔ ነው ያወጣቸው እጅግ አርጌ አመሰግናለሁ እሱም በቃ እኔ በጭራሽ ደስታ ብዬ ነው እንደም ደስታ አርጌ ነው የሰሮችን እንደም በጣም ይባር የሆድ ይባርኩኝ ነው ተቀበልኩኝ እና እንደም እንደዚህ መቀበል እንደም አልተፈልገም ግን እሱን ያው በጣም ትንሽ ትንሽ ሻማውን ያግዝ ነበር ሰርቶ ደስታ አልቻልኩም አልኩ እኮ ከአቁሜ በላይ ነው በቃ ደስታዬ ከአቁሜ በላይ ነው ደስታዬ ከኩሽና እዚህ ላይ ወጣው እኔ እንደዚህ አይነት ቤት ላይ እኔ ራሱ እንዲማየቱ ራሱ ከአቁሜ በላይ ነው ለኔ ወረፊት እኔ አቁሜ ከደረሰ ልጆቼን አስተምሬ ጨርሼ ድሩ ጥሩ ወጣቱ ላይ እነሱ ከሄደ እንዛብሔር ይከጋለ እዚህም ቢሆንም አቁሜ ከደረሰ ጥሩ እነሱ ጥሩ ጥሩ ቦታ አደረሳለሁ አሰራለሁ አስተምራለሁ እንደ አቁሜ ለብቼም ቢሆንም ራሴ ጎሮሮ ዘግቼ ዛብር ደሞ እኔ ድህነቴን አይቶ ሀምጥቶ ብሎኬት ቤት ውስጥ አስገባ በጣም እጅግ አርጌ አመሰግናለሁ።